እንኳን አደረሳችሁ ሰላም ነው ሄይ እንዴት ናችሁ እስማው ደረገፋይ እስማ እንደዛ ሰላም ነው እንዴት ናችሁ እንኳን አደረሳችሁ እስማ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን በድጋሚ በየቤታችሁ ሆናችሁ ይህ በአባይ ቲቪ ተዘጋጅቶ የሚቀርብላችሁን ሰከላ ካሁን ሰዓት ጀምሮ ስራችንን ጀምረናል። በያላችሁበት ህዝበ ክርስቲያኖች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን እንኳን አደረሳችሁ። ዋው! ድንግልን ነው ብላችሁ እንዴት እንደምታምሩ ስለዚህ ይሄንን ገንዘብ ለመውሰድ የሚፈልግ ማን ነው? ጎበዝ ጎበዝ ስጦታ ለምንድን ነው? ራሱን ስለሰጠን የራሱ ክርስቶስ ስለተሰጠን አይደለ? ለዛ ነው እኮ የስጦታ በዓል እየተባለ እኮ እያንዳንዱኛ ኢትዮጵያኖች እኮ ባህላችንን ስናከብር እኮ ዝም ብለን አይደለም አይደለ? በቃ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ይችን ምድር ወደዚች ምድር የወረደው ሰው የሆነ በጠባብ ደረት በአጭር ቁመት ተወስኖ የመጣው ፍቅር ስቦት ራሱን ሰጥቶልን ለእኛ ሊሰዋልን እኛን ከነፍሳችን የሞተችዋን ነፍሳችን ለማዳን አይደለም የመጣው። ስለዚህ ትልቁ ስጦታ ኢየሱስ ክርስቶስ ስለሆነ ስለዛም ነው ያችን ምክንያትና ያችን መሰረት ተደርጎ ነው አሁንም ስጦታ የምንሰጣጠው እንደዚህ የምንደራረገውና መሰረት አለን ለማለት ፈልጌ ነው። ስለዚህ ገናን ስናስብ ስጦታን እናስባለን። ሌላስ ምንድን ነው የምናስበው? ገናን ስናስብ የገና ጨዋታ የገና ጨዋታ የጌታ መወለድ የገና ጨዋታ። እስኪ የገና ጨዋታን በዚህ ማም ይልልን እስኪ በጋራ በሉት በጋራ ችሁ። አይ ብዙ ሰው የሚችለው ይመስለኛል አይደለም? እስቲ በጋራ አንዴ እንበል 1 2 3 ዮሃ ዮሃ ስናገናኝ ዮሃ ዮሃ ስናገናኝ። ዋው! ለራሳችሁ አንዴ ዋው! ስለዚህ አንደኛው ጥያቄ እዚሁ ስለተመለሰ አዘጋጅ ይህን ጥያቄ አልጠይቀውም፣ ያለበለዚያ ሊወሰድብን ነው ይኸኛው። እሺ፣ አሁን ይሄንን ብር ለመውሰድ ጥያቄ ጠይቃለሁ። ጥያቄ ስጠይቅ ለመመለስ እንዲመቸን ከፊት ብጀምር ደስ ይለኛል። ዝም ብዬ ሳስቡ እንደዚህ ከዚህ አካባቢ ብጀምር ደስ ይለኛል። ለመመለስ ዝግጁ ናቸው አይደል? በጣም ጥሩ። ተሸፈና የተሸፈነ ሰው ሳይ እኮ እኔ እኮ እዚህ ይሄን ቤት እኮ አላምነውም። ፕራንክ ምናምን የሚያደርጉኝ ይመስለኛል። ድንገት በተመጪ ይኸውልሽ እንደዚህ ብዬ ለካ ለገና ጨዋታ ፍቅር ነው እንጂ ጸብ የለማ። ስለዚህ ብትመታኝም እንደዚህ እንደዚህ እላለሁ። ስለዚህ እስቲ ወደ ጥያቄው እንሂድ። ክርስቶስ ኢየሱስ ክርስቶስ የተወለደበት ቅድስት ስፍራ አይ አልጠይቅም እሱን እንደዚህ አላችሁ። ስለዚህ የገና ጨዋታ ብላችሁኛል አይደለም? እስቲ ወደ ገና ጨዋታ ልመልሳችሁና የገና ጨዋታ ስንቶቻችንን የምናውቀው? በኢትዮጵያ ውስጥ በኢንተርናሽናል ደረጃ ሕግ ተቀርጾለት የተጫዋቾች ቁጥር የሚጫወቱበት ደቂቃ ተበይኖለት መጫወቱን የምታውቁ ስንቶቻችሁ ናችሁ? ከሱና ምን ጀምሩ። እኛም እኮ የአባይ ቲቪዎች እኮ ይሄ ብር እንዲመለስልን ስለምንፈልግ ከበድ ያሉን ጥያቄ ከሱና ምን ጀምሩ። ስለዚህ ከገና ጨዋታ ልጀምር። እሺ፣ ከገና ጨዋታ ጋር የተያያዘ ነው የምጠይቃችሁ። ልትመልሽልኝ ዝግጁ ነሽ አይደለም? ማይኳን ወደ አትፍራ ጠጋ ስታረፋ ድምጻችሁ በደንብ ይሰማል። እሺ፣ የገና ኳስ ወይም ሩሯ ክብደቷ ስንት ነው? ውይ ብሯ እያያችኋት ሄደች። እሺ፣ ሩሯ አለች አይደለ? ስንት ናት እሷ ክብደቷ? እሺ፣ አስር ጎበስ ማሞከረሽ አስተላልፊልኝ። እሺ፣ 2 ኪሎ ግራም
እሺ ከዛ አስባችሁታል በሱ እየተነሰ የሰው ጭንቅላትን በው በ2 ኪሎ እሺ 600 ግማሽ ማለት ነው እሺ 600 እሺ 10 ምን ኪሎ 10 ኪሎ ጎበዝ አንዴ 10 ኪሎ አጨብጭቡልን እሺ ምን ደም መመለስ አለባችሁ ግማሽ ምን ግራም በእንትን ብትነግሪኝ ደስ ይለኛል። ይሁን አዎ 600 600 እሺ እለፊ። እኔም እንደዛ ስንት ምንድን ነው እንደዛ 600 ይመስለኛል። እሺ 200 እሺ 600 እሺ 1 ኪሎ እሺ 2 ግራም 2 ግራም እንደ ወርቅ እንትን ውይ እንደዛማ እኮ 2 ግራም አስበሻታል። ኦኬ እሺ ስለዚህ አልተመለሰም። ይሄኛውም ጥያቄ ወደ ኋላ ላሻግረው። አሁን በቃ ሰው የጣሱ ላ አንድ ግራም አንዴ ለአንድ ግራም ለአንድ ግራም ግማሽ ግራም ናት፣ ግማሽ ኪሎ ግራም ናት። 500 ግራም ማለት ነው። እሱ ብቻ ነው የመለሰው። አንዴ ሌላ ጥያቄ። ኢየሱስ ክርስቶስ ሲወለድ ማን ጋር ነው ማይክ ያለው? በጣም ጥሩ። ኢየሱስ ክርስቶስ ሲወለድ የተለያዩ ስጦታዎችን ይዘው የመጡት እነማን ናቸው? ዝም በሏ እንዴ! ኧረ ተው! ማይኳን ጠጋ አድርጋል። እንኳን አደረሳችሁ። አሜን። እንኳን አብረን አደረሰን። የአብርሃም ቤተሰቦች? እሺ፣ የአብርሃም ቤተሰቦች እንዴ! አይ እነሱ ነው። እሱ ያለውን ማ እሱ ያለውን እኮ ማስተላለፍ አይደለም፣ የራስሽን መልስ ነው የምትሰጪው። ኧረ ነው እንዴ? እሺ። አዎ አዎ አዎ። ኢየሱስ ክርስቶስ የተወለደ ኢየሱስ ክርስቶስ ሲወለድ የተለያዩ ስጦታዎችን ይዘውት የመጡት እነማን ናቸው? በቃ እሺ፣ አታሾክሹኩ። አይ አለፋ፣ እንደዚህ በመደዳ ነው የምንሄደው። እንመለሳለን፣ ካልተመለሰ ይመለሳል። እሺ እሺ፣ አንተ ጋር ነኝ። አመሰግናለሁ። እንኳን አደረሰሽ። እንኳን አብረን አደረሰኝ የእኔ ጌታ። እሺ ሶስት ነገር ነው እንትን ያሉት እነማን ናቸው? ጥያቄው እንዳዘለብኝ፣ ምክንያቱም ሌላ መጠይቃቸው ነገር ሊኖር ስለሚችል ለተጠየቁ ጥያቄ ብቻ። ኢየሱስ ክርስቶስ ሲወለድ የተለያየ ስጦታውን ይዘውለት የሄዱት እነማን ናቸው? ያው ከበረት ካሉት በረትም ያሉት ከብቶች ናቸው። በከብት መሀል ነው ጌታችን ኢየሱስ ክርስቶስ የተወለደው እኮ። እረኞችሽ እረኞች እረኞች። እሺ አሻግርልኝ። ሶስት ሰዎች፣ ሶስት ሰብአ ሰገል ናቸው። አጨብጭቡልኝ። አንዴ ሰብአ ሰገሎች ናቸው። ወርቅ፣ ዕጣን፣ ከርቤን ይዘውለት የሄዱት ይህን አታውቁትም? በለ አንተማ ሁለት ግራም ብለህ ሁለት ሰው ብለኛል አይደል እንዴ? በሁለት ሰው ነው የሚጫወቱት ብለኛል። በጣም አመሰግናለሁ፣ በጣም አመሰግናለሁ። ስለዚህ ሽልማት አለ፣ ሽልማት አለ። አረሳማ አያለ በደንብ። እሺ በጣም አሪፍ። እሺ አሁን ደግሞ አንተን የምንጠይቀህ ጥያቄ ጥምቀትን ለጎንደር ከሰጠን ልደትን ወይም ገናን ለማን እንሰጣለን? ለላሊበላ። አጨብጭቡልኝ። በጣም አሪፍ ተመልሷል። እሺ ሌላ። እሺ ቀላል አድርገላችሁ። አረ ከበደ በጣም። አሃ ይሄ መስመር ላይ በጣም ከበደ። ልፉ ቅድም ላብ አውራን አይደል እንዴ? ማ ላብ ላብ። እሺ ቀላል አድርገልህ። ኢየሱስ ክርስቶስ የተወለደባት ቅድስት ስፍራ ማን ትባላለች? ዝም በሉ እስቲ እስቲ ዝም ጎበዝ። እሰይ ጠፋ አይደል ጎበዝ። አንድ አታጨበጭቡለትም እንደው እንደ በደንብ እንዲጠፋበት። እሺ የለም አይደል? ሰዓት አልፏል። እኔ አረ መስመር ይዛው እንደዚህ እንደዚህ እያደረኩ እኮ ነው። እሺ ጭብጨባ እስኪያልቅ ነው። እሺ እንዳጨብጭቡለታ እንዲመልስ። እሺ ቤተልሔም አጨብጭቡለት። አሁን ነው ማጨብጨብ። በጣም ጥሩ። እሺ ኢየሱስ ክርስቶስ ማን ጋር ነው ማይክ? እሺ ኢየሱስ ክርስቶስ ሲጠመቅ መንፈስ ቅዱስ ከሰማይ ሲወርድ ምን ተመስሎ ነው? ምን ተመስሎ ነው? ጥያቄውን ሰምተኛል። ኢየሱስ ክርስቶስ ሲጠመቅ መንፈስ ቅዱስ ከሰማይ ሲወርድ በምን ተመስሎ ነው? በደመና። በምን ደመና?
በደመና ኦኬ እሺ ያው ደመናው በኋላ አገልጽላለሁ እሺ እኔ ምን ልመልሰው ጥያቄ ደመና ብለ ጥያቄ ይቀየርለ አይቀየርም እንደዚህ አንድ ጥያቄ ጠይቀና በመደዳ ጠይቀና ከዛ እንደዚህ ይያለ ይመለሳል እሺ በርግብ አጨብጭቡለት አብ ነው በደመና ተመስሎ ከሰማይ ሰማያት የመጣው አብ በደመና የተመሰለ መንፈስ ቅዱስ በእርግብ አምሳል ኢየሱስ ክርስቶስማ መሃል ዮርዳኖስ ላይ ቆማል በአካል አረለ የሰውን ስጋ ለብሶ ቆማል ስለዚህ አብ በደመና ተመስሎ ወረደ መንፈስ ቅዱስ ደግሞ በእርግብ አምሳል ወረደ ማለት ነው አልገባኝም ጥያቄው ላምብብል እንደገና እሺ አብያልፍም እንትን አርግልህ አይ ችግር አይ ሰጠው እንጂ አይ ሰማማ ድምጽኛ ብቻ ልናርገው ቆ ነው እሺ ኢየሱስ ክርስቶስ ሲጠመቅ መንፈስ ቅዱስ ከሰማይ ሲወርድ በምን ተመስሎ ነው እስቲ ድጋ እሺ ምን ታረግልኝ መሰለ ብሩን ወደሱ ጋር ጠጋርግና ከዛ ላምብብለት የዛኔ ወደም ቢሰማኛል አይ ችግር የለም አንተ አንዳንድ ኮንቨርተር እኮ ያለው ጆሮ ይኖራልና እሺ ተመልሷል ስለዚህ የመለሰ አያሃ በቃ እሺ እዳ እሺ ሌላ ጥያቄ እንሂድ አንተን መጠየቅ ሩሯ ከምን ትሰራለች ነው ጥያቄው እንደዚህ አፈጠጥክብኝ እስቲ መነጽር የምታወልቀው ደግሞ እንደዚህ ማለት እንደም ባይ ነበር ሩሯ ከምን ትሰራለች ይለፋይ እሺ እሺ ቆይ ዞሮ ሲመጣ እሺ እሺ ከጎማ ነው የምትሰራው ጎማው እሳት ታቃጥለውና ከዛ በኋላ እጅ እሳት እንዳያቃጥልህ ነካ ያረክ ተጠቀላታለ እሺ አንድ ከጎማ ነው ሌላም አለ ለላም ከጫማም ይሰራል ከምን እ ኮንጎ ጫማ አለ ጎማ ያው እኮ ከጎማ ጋር ይካተታል ከፕላስቲክ ነገር ነው ከፕላስቲክ እኮ አንዱ ከፕላስቲክ ነው ከፕላስቲክ ግን ግማሽ ደግሞ ብር ያሰጠማ ከጫልክልኝ የሚሰሩበት ነገሮች አሉ እነሱ መልሰኝ አንድ ላይ ግማሽ ይበቃኛል ብሩ ስለዚህ ያንተን ሽልማት አሁን አንዱን መልሳል ወደ ሌላ ሻገርና ሶስቱን የመለሰልኝ ነው የምሸልመው አንተ ልትቃ ማለት ሽልማቱ ሊያልፍ ነው ማለት ነው ይለፈ? አዎ ይለፈ። በቃ ግማሽ አወጣው ከዛ በላይ የተሸለመው ሰው ይካለ ካካፈለ። እሺ እሺ። አመሰግናለሁ እንኳን አደረሳችሁ። እንኳን አብራ አደረሰን። እሺ። እሺ አላውቀውም ግን ልገምት። ጎበዝ ጎበዝ እሺ። ከቃጫ ይመስለኛል። ቃጫ መፍቶ ነው ግን አይደለም። መሞከር ራስ አሪፍ ነው። እሺ ይለፍሽ? አረ እኔ አላውቀውም። አረ አስተላልፍ እንግዲህ። እሺ። እኔም አላውቀውም። በቃ ማታውቁም አስተላልፍ ነው ደርሷል። በቃ ያው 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 ጠጋ አርጉት ነው በደንብ ጠጋ እሺ እሺ ከንጨት ነው የሚሰራ ኩሩር እሺ ከንጨት ብቻ አይደለም ቀድም እንዳለ ፕላስቲክ አለ አንድ ከንጨት ነው ሶስት ናቸው የሚሰሩባቸው ከንጨት ከጎማ እና ያው እንጨትም ጎባጣ እንጨት ነው ገብረ እቺ እንደ ጠጋ በትል እንደሽ ነገር ከንጨት ነው አንድ ከንጨት አንድ ከጎማ አዎ ሌላ ደግሞ እስቲ ስለዚህ እንደ ከብላስኪት ነገር ጎማ ፕላስቲክ እሺ ያው ነው ስለዚህ አንድ ነው የጎደለው ቢሞላ አሳቾ እንዲሸለው ማድረግ እንችላለን የጎደለው አንድ ነው ስለዚህ ማን ያዋጣ እስቲ አዋጣ አግዛቸው አታቆም እሺ ልታግዛቸው ነው እሺ ከቆዳ ጎበዝ ከቆዳ ተቀበላችሁ ስለዚህ የሩራ ከምንድነው የምትሰራው አልኳችሁ አንደኛ ከፕላስቲክ እሺ ጎማ ከእንጨት ከቆዳ ከነዚህ ከሶስቱ ነው የሚሰሩት ማለት ነው አይደል ኢትዮጵያውያኖቹማ ሆነን የኛ ጨዋታችንን ማወቅ አለባችሁ ቢያንስ ሩራ ከምን ትሰራለች የጨዋታው ምን ይመስላል በነገራችን ላይ የህጎቹ ሁሉ አሉት የበፊቶቹ ህግና ያሁኑ ትንሽ ያስተካከሏቸው ነገሮች አሉ አሁን ቀድም የጥያቄዎችን سنጠይቅ አምስት አምስት ሰው ይሆንና አምስት ሰው እንደ ቤንች ይቀመጣል ይሄ ዘመናዊ ሲሆን ነው የበፊቱ ግን ቦታ ራሱ የላይኛው ቦታ የታችኛው ቦታ ይባልና የሰው ቁጥር ሁሉ አንዱ ቢበዛ አንዱ ቢያንስ ችግር የለባቸውም ከፈለጉት ጋር ገብተው ይጫወታሉ የዛኔ ሹማምንቱ መኳንንቱ ነገስታቱ ይቀመጡ ነው ያንን ጨዋታ ያያሉ የዛ ሰዓት ነው ለዛ ነው የገና ጨዋታ አይቆጡም ጌታ
ነገስታት ሁሉ ቢሰደቡ ቅሬታ እንኳን አይፈጠርም ማለት ነው በዛ ሰዓት ላይና ይሄኛው ከዘመናዊ ከማድረግና ሰዎችን በደም እንዲጫወቱ አደጋም እንዳይፈጠር ከተደረገው አንፃር ነው ደቂቃውን እኔ ሌላ ጥያቄ ስላለ ነው እዚህ ላይ ቆይ አንድ ጥያቄ አለኝ እኔ እኔ እኮ ዝም ብዬ ሰማውሽ አሁን እኔ ጥያቄ አለኝ ሸማቾች ዘይት መጥቷል አልመጣም የኛ ጥያቄ ለምን አይደለም እንዴ አይደለም እንዴ አይደለም እንዴ እንደው ወበዚህ ቸከራችሁን አትናገሩ ሸማቾች መጣ ደሞ አንቺ ቀደረታል ያና ካለን እኮ ብዙ ነገር ቀደረታል ከምን ነው ሸማቾች ጋር አይደለም አልከዋለሁ ካለፈው ቀደረ ተራሳዎች በዚህ ተላልነ እንዴ እስቲ አርቲስቶች እዚህ ኩንታሉን ይዘውልብስ እናው ካለን እኮ የሚሰራው ስራ እውነት ለመናገር አቀማመጣውም አልተመቸኝም እና ይሄ እንደዚህ አይደለም የሚጠበቁት ይሄ እንደዚህ ያየው 180 አይ ነበርና የሆነ ሰዓት ድንገት እንኳን ቢባል እየፈራው ማለት ነው እንኳን አደረሰሽ እ ጥያቄ ማን ነው ግን እዚህ 10 ኪሎ ያለው ሰውዬ ማን ነው የሩሮ እኔ ነው ማን ልበል ስምሽን እኔ ያው ጥዳት ነው የምሰራው ይወታይ እኮ ሶማላታ ታዲያ ጥዳት የምትሰራስ ስም ያለ ዘመናዊ ይባላል ዘመናዊ እንዴት ነሽ አለልሽ ዘመናዊ እንዴት የት ነው አገርሽ እርግጥ ነው ኢትዮጵያ የትኛው ክፍለ ሀገር ወደዚህ ነው ወደ አለልቱ እ እዚሁ ቆይ አለልቱ ወግሬ ነው የመጣሁት አይ ስለ ገና ጨዋታ ልጠይቅሽ ፈልጌ ነበር እንዴት ነው የሚከበረው እዛ እንግዲህ ያ አሁን ምን አይ እረስተ ነው የለ አረ አዎ ምናምን እኮ ተዘረፍነ ባህላችን ማን ዘረፈ ድሮ ግን እንዴት ነበር አሁን የኔ ባለቤት ሲጫወት ግጥም እንዴት ነበር ታቀቢ ነበር ይዛኔ እኮ ግጥም ይቀባበሉ ነበር ላሸነፈ ቡድን ውዳሴ ለዛኛው ደግሞ ማኮሰስ ነገሮች ይቀርቡ ነበር እንዴት ነበር ግጥም ታግዢ ነበር ለባለቤትሽ አረ እስቲ እንዴት እስቲ ግጥም ያጓባዝ ባለቤት ያጓባዝ ባለቤት እግሩ እንዴ ቀጭን ነገር ምሻለ እግሩ ቀጭን ነው ዱላውን ነው የሚመስልሽ አንዳንዴ አይታወቅም እግሩና ዱላ እንዴ ሲያስገባ አጓባዝ አመሳለሁ እግረ ቀጭን እንደሰሳ ልበሙሉ እንዳመሳ እለው ነበር ዋው ሌላ ስም ታስታውሽ ምን አለሽ ሌላ እንደው ምንም አላስታውሰዋለሁ እኔ እስቲ አስታውሽኝ አንድ ጊዜ እኔ እስቲ አጠገብ እሺ እናትዬ ኧረ ቢቀርብሽ እስኪ ጫማ ማየ አይ ለምን መሰለሽ ለአንቺ ሀሳብሽ እና አረሙች አለው ጎበዝ እንደሱ ይሻላል ኧረ እንደሱ አድርጊልኝ ገሎኝ ይሻላል አንዳንዴ ምን ይሆናል መሰላችሁ አይ እማ ይሄ ለመዘነጥ እንልና የማይመቸን ነገር አድርገን ከምንሰቃይ ሰቀሉ ሰቀሉኝ አውርዱኝ አልኳቸው ሰቀሉኝ አውርዱኝ እዚህ ነው የሰቀሉሽ እንዴ አንቺ መስለሽ እንዲገባ ብለው ነው ላይ ነው እሱ ኧረ ደህና ነሽ ግን እሺ ምን ይዘሽልኝ መጣሽ መምጣትሽ ካልቀረ ዝም ብዬ ሳስበው የሆነ ነገር ይዘሽልኝ መጣሽ መሰለኝ እንግዲህ ብዙ ነገር ይዣለሁ እስቲ ሙች ቦምብ ይዤ ነበር ኧረ በድንግል ማርያም ቦምቡ ሲቀርብን እናቴ አይደለ በገና ጨዋታ አይቆጡም ጌታ ሁሌ መሳቅ ሁሌ መደሰት እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶ ይቅርና የደስታ ቀን አይደል ዛሬ የፌስታችን ቀን ነውና ዛሬ እንኳን ቦምብ ምን ነገር ያሰማል 10 ኪሎ እንዳለው ልጅ አፎልታ ነው ይቆጣርሙ እስቲ የሆነ ነገር ይዘሽላቸው ከመጣሽ የሆነ ነገር ብትይ ደስ ይለኛል በተለይ አንጧት ወደዚህ እኮ መጀመሪያ ጥያቄ መልሰሽ ነዋ የኔ ባል ቋንጣ ይሰቅላል እናንተ ብር ትሰቅላለች እስቲ የሆነ ነገር ብትያቸው ደስ ይለኛል ስለ ገና ባህል አከባበር ምን ይመስላል ምክንያቱም አሁን ምን ይሆናል መሰለሽ ባህልና ከውጭ የምንወርሰው ባህልና የኢትዮጵያ ባህላችን ወደ ውጭ ሄዶ ሰዎች መልሶ ለእኛ ይሰጡናል እና እስቲ ባህላቸውን እንዲያውቁ የምትመክራቸው ነገር ካለ እኔ የእውነት ለመና ከገጠር የመጣ ሰው የእውነት ነው ማወራችሁ በጣም መስማት እፈልጋለሁ ቁጭ ብዬ እግራቸው ስር በትክክል ኢትዮጵያን የሚያውቋት ገጠር ያሉት ናቸው በደንብ ያውቋታል ግን አንሰማቸውም
ሰላም አስተማቸው ነው ስለዚህ እስቲ ሆነ ነገር ብትነግረን ደስ ይለኛል በተለይ ስለ ገና ጫታውን ያለ ነው የገና በዓል ነውና ማለት ነው እስቲ ሆነ ነገር በይልኝ እንዴ በይህ እንኳን የተሻለ ባለ ወንድ ወንድ ስለሆነ በብዛት የሚጫወተው እንዴ ደና አርገው የሚገልጡት ይኖራሉ እኔ ግን ያው ደው ባህላችን አይቀር ነው ማለት ነው አለባበስም ጀምሮ ነው አሁን አንቺ ሸጋርሽ አዎ እንደዚህ አይደለ ቀላተሽ ጋር ሄዷል አዎ እሺ እንኳን አደረሳችሁ ቢያቸውና ያልጨረስኳቸው ጥያቄ ስላሉ እነሱን ጥያቄ ልጠይቃቸው መታያቸው ነገር ከሌለ አዎ አብረን እንጨርሰው ታዲያ ትጂዬ ምንድነው እንትና ነው ወለድ እንድናይሽ ወጣ እንድናይሽ ዲዲ አንተ ዲዲ ዘይድ እናንተ የኡነስ ሴት ነው የሚመስለው እኮ ይሻለኛል አንተ እኔ ለጉድ እኔ ምረት የሥራ አንስተ በኢየሱስ እንኳን አደረሰ እንኳን አብሮ አደረሰ በጣም ነው ኮም ወደ ድንግል እኔ ቤት ነው ወድሻለሁ ደህና ነህ እግዚአብሔር ይመስገን የሆነት እንደዚህ ከተማ ሲመጡ የከተማን አይነት ነገር ማድረግ ነው ይሉና የሚጀምሩት ጫማ ከመሰቀል ነው ሴቶች ወንዶች ደግሞ እቺም አታስፈልጓ ነገር አፍሌ የምትለጎሙ አለች አይደለ የምትጨስፋ አለች አይደል እንደሱ ልክ ከተማ ሲመጣ ይሄንን አያያዝና አበላሉን እሱ ሲያቁ ዘመናዊ ይሆኑ ይመስላቸዋል ሴቶች ደግሞ እቺንና እቺ ጥብቋቸውን ያጀንን ስናረግ ይመስላልና እንደዛ የተጨነቀሽ መስሎኝ ነው ግን የሆነ ሰት ሄዳዩዋት እንደዚህ ስትል ማለት ነው ለዛ ይመረሳዝነኝ ነው ወላ ያዘው ሰው ይመስላል ስለዚህ አማን ያሁን የምትላቸው ነገር ካለ የሆነ ነገር በላቸው ከዛ የሱ የሚላቸው ነገር ከጨረሱን በኋላ ሄዶ ልብሱን ቀይሮ እስኪመጣ ድረስ እሱን ከጠብቀዋለሁ እንደዚህማ መላቀቅ የለብንም ማለት ከአማንጋ ዛን እንቀመጣለን ከነሱ ጋር ደግሞ የሆነ ነገር ባላቾና አንተ ልብስን እስክትቀይር እኔ ጥያቄ እንጨርሳለሁ አይ ትጂ እኔ በጣም ደስ ብሎኛል በመጀመሪያ በእውነት እኔ በእውነት እንደዚህ ብር መሰቀሉን ባውቀ ተመልካሽ ነበርም ሆኖ በመጀመሪያ እንደው ከመጥል ነበር በጣም በእውነት እዛ ተሽክ ፈቀርቅሬ ሞቼ ይል እንዴ እና እቺ ልጅ አመስግሪል ወይኔ በቃ ተጨንቃ ማለት አላውቀችኝም ምን እኔና ታይዙሽ ተሰቀሽ ቀረጥልኝ እቺን ቆንጆ ልጅ ወና ደግሞ ስታመር አንተ ስማ ወንድማ ነኝ በለኝና ደስ ይበለኝ አማንዬ እንኳን አደረሳችሁ በል ተመልካቾቻችን በየቤታችሁ ያሉትንም እንኳን አደረሳችሁ በልና ልብስን ቀይረ ደግሞ እዚህ ጋር እንገናኛለን ደስ ይለኛል ስላዩዋችሁ በጣም ደስ ብሎኛል ሁላችንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን በየቤታችሁ ያላችሁ መለሳለሁ መጣው ልብስን ቀይሬ እናንተን አይደለም እዛ ከካሜራው መጣው እስኪ ከብሩ ጋር አያይዘቅረጸኝ ብሩ እዚህ ጋር ያለው አማንዬ ወዳጃለሁ ታን አማንዬ ቴንኪ በጣም እሺ ወደ ጥያቄያችን ወደ ቀደመ ነገራችን እንመለስ እኔ ይማር ደነገት ይምራ የሆነት ሴት ነው መሰለኝ የመሰለችኝ የመሰለኝ በቃ እሺ ወደ ጥያቄያችን እንሂድና ከአማን ጋር ተመልሰን እንገናኛለን በነገራችን ላይ እኔን እንደዚህ ያሳመረችኝ ብርቅ ዲዛይን ናት መድኃኒዓለም ሞል 3ኛ ፎቅ ቁጥር 320 ላይ ትገኛለች አንዴ ለብርቅ ዲዛይን አይገርምም ከነስሟ ራሱ ብርቅ የኢትዮጵያ ቋንቋ የኢትዮጵያ ቃል ኒውዮርክ ፋሽን ይልና ያገር ልብስ አለ አይደል እኮ አለ አይደል ምናምን ግን በሀገርኛ በራሳችን ብርቅ አንዴ ለብርቅ በያላችሁበት ቆንጆ ጊዜ እያሳለፋችሁ እንደሆነ እርግጠኛ ነኝ መልካም በዓል እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን እዚህም ያላችሁ ታዳሚዎች እንደዚህ አምራችሁ የኔ የማማር ውበት የሆናችሁ
ውበቴ የሆናችሁ ሞገሶቼ የሆናችሁ እንኳን አደረሳችሁ። እንግዲህ ከዚህ በመቀጠል እንግዲህ ያው ቀደም የመጣውን አይታችሁታል። ማን ነው የመጣው? እንግዳችን ማን ነው የመጣው? ኮሜዲያን አማን። ዝም ብለን እንፋቷለን እንዴ? ስለዚህ እሱ ልብሱን ቀይሮ ይመጣል። እኔ ወዴት ልሂድ? ወደ መድረክ ሸኙኛ።